ሰላም ጤና ይስጥልኝ በመላው ዓለም የምትገኙ የዩትዩብ ቻናል ቤተሰቦች በዚህ ሰዓት የመረጃ ጊዜ በኢትዮጵያ ላይ ጫፍ የደረሰው ዓለም አቀፋዊ ሰፊ አሻጥርና ውዱ የኢትዮጵያ ህዝብ ጠንቅቆ ማወቅ ያለበት ጉዳይ በሚል ርዕስ ደጀኔ አሰፋ የጻፈውንና በርካታ ሰፊ መረጃዎችን የሚያስጠብቅ ወቅታዊ ጉዳዮችን በሰፊው የሚተነትንና በርካታ መረጃዎችን የሚያስጠብቅ ትንታኔ ነው ይህንንም ትንታኔ ጊዜ ወስዳችሁ እንድታደምጡና ምን እየሆነ ምን እየተደረገ እንዳለ በግልጽ የሚያትተውን ይህንን መረጃ እንድትሰሙ ጋበስኳችሁ መረጃውን አድምጣችሁ አሳብ አስቴቶቻችሁን እንድትሰጡ እየጋበስኩኝ ከላይ በምስሉ የተለያዩ የሀገራችንን ክፍሎች እየጎበኛችሁ ጊዜ ወስዳችሁ መረጃውን አድምጡ ወደ መረጃው አለፍኩም ውዱ የኢትዮጵያ ህዝብ ይህንን ጉዳይ ጠንቅቆ ማወቅ አለበትም ከህዳር 2013 እስካሁኗ ሚያዝያወር ድረስ ላለፉት ስድስት ወራት አሜሪካና አውሮፓ ህብረት በኢትዮጵያ ላይ ተደጋጋሚ ጫና ለመፍጠር ለማስፈራራትና እጅ ለመጠምዘዝ ያልፈነቀሉት ድንጋይ ያልሞከሩት ዘዴ ያልሄዱበት መንገድ መንገድና ያላናገሩት አጋር የለም አንዳንዴ በተናጠል አንዳንዴ በጋራ ሆነው የቻሉትን አድርገዋል በተባበሩት መንግስታት ድርጅት የጸጥታው ምክር ቤትም የኢትዮጵያ ጉዳይ ከሰባት ጊዜ በላይ እንዲታይ አጀንዳ አስይዘዋል ማዕቀብና እርምጃ እንዲወሰድም ወትውቷል። ይህ ሁሉ ጥረታቸው ግን እነሱ ባሰቡት መንገድና በጠበቁት ልክ ፍሬ አላፈራላቸው በተለይም የጸጥታው ምክር ቤት አፕሪል 22 ላይ ያስተላለፈው የኢትዮጵያን ሉዓላዊነት የፖለቲካ ነጻነት የግዛትና የህዝቦቿን አንድነት እናከብራለን የሚለው ውሳኔ የአሜሪካን የአውሮፓ ህብረትን የአውሮፓ ሀገራትን የግብፅን የሱዳንንና የመላ ጠላቶቻችንን ሽንጥ ቆርጦታል ይህን ተከትሎ በተለይም አሜሪካና አውሮፓ ህብረት በአዲስ መልክ ዲፕሎማቲክ ጫና ለመፍጠር መስማማታቸውን ጆሴፍ ቦሬል ማስታወቁ ይታወሳል በጆሴፍ በሬል በኩል የተገለጸው በአዲስ መልክ የሚጀምሩት ዲፕሎማቲክ ጫና ምን እንደሆነ በዝርዝር ባይናገሩትም ከዚያ ወዲህ ባሉት ጊዜያት እያደረጉት ካለው እንቅስቃሴ መረዳት የሚቻለው ግን እጅግ አደገኛና ኢትዮጵያን እስከ ማፈረስ ሊደርስ የሚችል መሆኑ ነው ይህም ምርጫው እንዳይካሄድ ብቻ ሳይሆን በርስ በርስ ግጭት ታምሰን እንድንበታተን ግድቡም እንዳይሞላ ብቻ ሳይሆን ግድቡንም ለማፍረስ እቅዳቸውን ዘርግተው ግብፅን ሱዳንን እስራኤልን ወዘተ በማካተት ተናበው እየሰሩ ለመሆኑ ግልጽ እየወጣ ይገኛል በዚህ ሳምንት ብቻ ያደረጉትን እንሆ አንደኛ አሜሪካ ሴረኛውን ዲፕሎማት ጄፍሪ ፌልትማንን ወደ ቀጠናው ለመላክ ማቀዷን ተከትሎ አምስት የአሜሪካ ሴናተሮች ለዲፕሎማቱ የሰጡትን ደብዳቤ ብንመለከት አሜሪካ በኢትዮጵያ ላይ ያሰበችውን ጥቃትና ወይም ፍላጎት ምን እንደሆነ በግልጽ ያሳያል ሶስት ገጽ ያለው ይህ ደብዳቤ ብዙ ነገሮችን የሚዘረዝር ቢሆንም ጭብጡ ግን በአጭሩ እንዲህ ይላል በኢትዮጵያ ውስጥ የሚከሰቱ የብሔር ጥቃት ያሳስበናል ይህ ውከትና ብጥብጥ ማህበረሰቦችን አውድሟል የእነዚህ አዝማሚያዎችም ብዙ አለመረጋጋትን ይፈጥራል በተለይም የታቀደው ሀገራዊ ምርጫ በመላ ሀገሪቱ የፖለቲካ ውዝግብን አስከትሎ ወደ ከፍተኛ አመፅ ይቀይራል ይላል ይህ እንደሚሆን እርግጠኛ ናቸው ማለት ነው አያይዞም የሀገሪቱን ሁሉንም ብሔሮችና የፖለቲካ ቡድኖችን የሚያሰባስብ ብሔራዊ ውይይት መጀመር አለበት ያሉ ሲሆን ይህ ማለት ምርጫው ቀርቶ ብሔራዊ ድርድር ካልተካሄደ ሀገሪቱ ትተራመሳለች የሚል ነው ቀጥለውም በታላቁ የኢትዮጵያ ህዳሴ ግድብና መሰል ጉዳዮች ሳቢያ በኢትዮጵያና በጎረቤቶች መካከል ውጥረት እየጨመረ ስለመጣ መፍትሄዎችን በድርድር ማምጣት አለብን ብለዋል ይህም በ ግድቡ ዙሪያ ያለውን ድርድር እኛ እንገባበታለን ማለት ነው እኛ ካልገባንበት ችግር ይፈጠራል እንደማለት ሲሆን ግድቡ እስከ ማፍረስ ሊሆን እንደሚችል ጠቋሚ ነው ደብዳቤውን ሁለተኛ አውሮፓ ህብረት ምርጫውን እንደማይታዘብ በትናንትናው እለት አስታውቋል ለዚህም ሁለት ምክንያቶች ተጠቅሰዋል ሀ ኢትዮጵያ ከምትጠቀምበት ውጭ የሆነ የመገናኛ ዘዴን ካላስገባሁ የሚልና ለደግሞ የምርጫ ውጤቱን መጀመሪያ የማስታውቀው እኔ ካልሆንኩ የሚል ነው ይህንን የአውሮፓ ህብረት እንዲማንድ መተንተን በራሱ ሌላ ህመም ነው የባሪያ ንግድን እናካሂድ ከማለት የማይተናነስ ዘመናዊ ጥያቄ ነው የ14ተኛ የ15ተኛ ና የ16ድስተኛውን ክፍለ ዘመን የኮሎናይዜሽን እሳቤ የተጣባው ጥቁር ጠል የሆነ አጸያፊ ፍላጎት ነው ታዛቢያን ልክም ብቻ ቢሉ ምንኛ በተደነቁ ነበር ነርሱ ግን አንሰው ማሳነስ የሚሹ በመሆናቸው የዚህን ያክል መረን የለቀቁ መንጋዎች መሆናቸውን እንድናይ እድል ሰጥቶናል በነገራችን ላይ ይህን ከንቱ ጥያቄ ዛሬ ማስታወቃቸው የትናንትናውን የኢትዮጵያ ጀግኖች አርበኞች ቀንን ታሳቢ ያደረገ ሊሆንም ይችላል የአድዋ የማይጨው የዶጋሊ የጉንደት ጉንዳጉንዲ ወዘተ የኢትዮጵያ የድል ታሪኮች የነጮቹ የሁልጊዜም ህመማቸው በመሆናቸው ህመማቸው አገርሽቶ ሊሆንም ይችላል የእነሱ አለማፈር እኛን ያሳቅቀን ካልሆነ በቀር በኢትዮጵያ ሰማይ ስር ይህ እንደማይፈቀድ ብቻ ሳይሆን መታሰብም እንደማይችል ጭምር ግን እንኳን እኛም እነሱም አሳምረው ያውቁታል እንኳን ዛሬና ያን የድሮም በአባቶቻችን አፍረው ተሸንፈው እንደተመለሱ ያውቁታል ለኢትዮጵያ ያላቸው የጥላቻ ጥግና ኢትዮጵያን ለማጥቃት ለማፍረስ የሚሄዱበት ሊሄዱበትም ያሰቡት ርቀት ግን በደንብ ያሳያል ሶስተኛም የጂ7 ሀገራት ስብሰባን በለንደን እንግሊዝ በትናንትና ሁለት ተጀምሯል ይህ ስብሰባ ከሁለት ዓመታት በኋላ ለመጀመሪያ ጊዜ የሰባቱ ሀገራት ጠቅላይ ሚኒስትሮች በአካል ተገኝተው የሚያደርጉት ስብሰባ ነው ዋና ጉዳያቸው ቻይናና ራሽያ ላይ ያተኮረ እንደሆነ ቢነገርም የኢትዮጵያ የትግራይ ክልል ጉዳይም አጀንዳ መሆኑ ታውቋል በዛሬው ለት አመሻሽ ላይ ውሳኔያቸው ይታወቃል አሜሪካ የኢትዮጵያ ጉዳይ እንኳን አጀንዳ ሆኖላት ቀርቶ አጀንዳ ሳይሆን እንኳን በጸጥታው ምክር ቤት እንዴት ለማራገብ ስትሞክር እንደነበር ይታወቃል ስለዚህም የሆነ ነገር ማለታቸው ተገማች ነው ኢትዮጵያን እናም ለመበታተን ምራባያኑ ቆርጠው ተነስተዋል አራተኛ ግብፅና አሜሪካ በወታደራዊ ኃይሎች መካከል የሎጂስቲክ ድጋፍ አቅርቦትና አገልግሎት ልውውጥን ለማመቻቸት የመግባቢያ ስምምነት ያለፈው ማክሰኞ ተፈራርመዋል በግብፅ የአሜሪካ አምባሳደር ጆናታን አርኮህን የግብፅን የደህንነት አደጋዎች ለመከላከል የአሜሪካ መሳሪያዎች የግብፅን አየር ኃይል የምድር ጦርን የባህር ኃይልና የድንበር ጥበቃን ይደግፋሉ ማለታቸውን አራም እንግሊዘኛው አፕሪል 27 ዘግቧል ልብ እንበል ግብፅና አሜሪካ በዚህ ጊዜ ይህንን ወታደራዊ ስምምነት ማድረጋቸው ብዙ ትርጉም አለው አምስተኛ ከዋሽንግተን በቀር በግድቡ ዙሪያ ሊያደራደር የሚችል አንድም አካል የለም ብሏል በአሜሪካ የግብፁ አምባሳደር ሰውየው እንዲህ አለ የህዳሴ ግድብ ድርድርን አሁን ማዳን የምትችለው ዋሽንግተን አሜሪካ ብቻ ነች ኢትዮጵያ ድርድሮችን ስላደናቀፈች የግብፅን የናይል ወንዝ ማዳረሻዋን አሜሪካ ልታስጠብቅላት ይገባል ብሏል በአሜሪካ የግብፅ አምባሳደር ዛህራን ለፎሬን ፖሊሲ መጽሄት በሰጠው ቃለመጠይቅም ይህም ማለት አሜሪካ በድርድር ውስጥ በግድ ትገባለች የግብፅን ጥቅምም ታስጠብቃለች የሚል ሲሆን ይህ ካልሆነ ተከታታይ ነገር አለው እንደማለት ነው ስድስተኛ አሜሪካ ሁለት ሴናተሮቿን ክሪስ ኩንስና እና ሆለን ከሰኞ ጀምሮ እስከ ሮብ ወደ ሱዳን ልካቸዋለች ዋናው ዓላማም በግድቡና በድንበር ውዝግቡ ዙሪያ ለመምከር ነው ተብሏል ኢትዮጵያና የአፍሪካ ህብረትም በግድቡ ዙሪያ አሜሪካ እንድትገባ ባልጠየቁበት ሁኔታ አሜሪካ በጉልበት አደራዳሪ ለመሆን ሩቅ እየተጓዘች መሆኑን በግልጽ ማሳያ ነው ከላይ የግብፁ አምባሳደር ለፎሬን ፖሊሲ የሰጠውን ቃል ሳይውል ሳያድር እየተተገበረ ነው በዚህ ጉብኝት አሜሪካ ሱዳንን ለማጀገንና በያዘችው አቋምም እንድትቀጥል አይዞሽ ለማለት እንደሆነ ይገመታል። ሰባተኛ ግብፅ በ39 ቢሊዮን ፓውንድ ወይም 45 ቢሊዮን ዶላር 30 ተጨማሪ የራፋሌ ተዋጊ አውሮፕላኖችን ለመግዛት ከፈረንሳይ ጋር መስማማቷን ሮይተርስ በትናንትናው ለት ዘግቧል ስምምነቱ ለአውሮፕላኖቹ የመሳሪያና የጦር መሳሪያ ጥቅል ለመግዛት የታሰበውን የ200 ሚሊዮን ዩሮ ውል ያካተተ ነው ተብሏል በዚህ ወቅትም የግብፅ የጦርነት ዝግጅት ለሌላ ሀገር ሳይሆን ለኢትዮጵያ መሆኑ በጣም ግልጽ ነው mm -hmm. አልሲሲ ከዚህ ቀደም የዛተውን ለመፈጸም እየተንቀሳቀሰ መሆኑን ያመላክታል የዩናይትድ አረብ ኤምሬትስ ሚና ምን እንደሆነ ግልጽ ባይሆንም የምዕራባዊኑ ይሁንታ ሳይኖርበት ግን ብቻውን ይህንን እንደማያደርግ እሙን ነው ግድቡን ለመምታት እየተሰራ ነው በዚያ ላይ የአሜሪካ ምክትል ፕሬዝደንት ካማላ ሃሪስም ሀገራት በውሃ ሳቢያ ወደ ጦርነት ይገባሉ በማለት ከዚህ ቀደም የተናገረችውን ቃል ልብ ማለት ያስፈልጋል አቅደው እየሰሩበት ነው ጦርነቱም አይቀሬ ይመስላል ምዕራባውያኑ የጦር መሳሪያ ንግድ ላይ ተጠምደዋል ለምዕራባውያን ሀገሮች የሰብዊ መብት ጉዳይ ማለት የአፓርታይድ ሳቢያቸውን የማስጠበቂያ ቱል እንጂ የእውነት የሚያሳስባቸው እንዳልሆነ ዛሬም በተጨባጭ እየታየ ነው ስምንተኛ ሩሲያም በሱዳን ወታደራዊ ካምፕ ለማቋቋም ወደ ፖርት ሱዳን የላከችው ሁሉንም መሳሪያዎችና ማርሾች ለቀው እንዲወጡ ሱዳን ጠይቃለችም ሱዳን ትሪቢዩንም ይንን ጉዳይ ዘግቦታል ሱዳን ባለፈው የኢትዮጵያ ሰላም አስከባሪ ወታደሮች ከአብይ ግዛት ይውጡልኝ ብላለችም አሁን ደግሞ ሩሲያ ከሱዳን ትውጣልኝም ብላለች ግብፅ ኢትዮጵያን ለማጥቃት በምታደርገው ማናቸውም ዝግጅት ሱዳን ለግብፅ ምቹ ሁኔታን እየፈጠረች መሆኑ ነው ከዚህ ቀደም የግብፅና የሱዳን አየር ኃይሎች ለሁለት ጊዜ ያህል የጋራ ልምምድ እንዳደረጉም አይዘነጋም ዘጠነኛ ምዕራባውያኑ አሁን በቅርቡ በሰሩት የደህንነት ትንታኔ ስጋት በኢትዮጵያ ውስጥ ይከሰታሉ ያሏቸውን የእርስ በርስ ግጭቶች ቦታዎቹን ጭምር ለይተዋል እነዚህ ቦታዎች የእርስ በርስ ፍጅት ይከሰትባቸዋል ያላቸውንና በእርግጥም ከጀርባ ሆነው ብዙ ኢንቨስት ያደረጉባቸው ለመሆናቸው ግን አረጋግጫለሁ ሁሉም ነገር በጣም ይገርማል የክፋታቸው ጥግም የትምክህታቸው ዳርቻ በመዳፋቸው ስላልወደቅን ብቻ ይኸው ኢትዮጵያን ለማዳከም ለማፍረስና እርስ በርስ ለማባላት የሄዱበት ርቀት በአጠቃላይ በምዕራባውያኑ አባባል ኢትዮጵያ ያላት አማራጭ ሁለት ብቻ ነው አንደኛ ሉዓላዊነታችንን አስደፍረን የፖለቲካ ነጻነታችንን አርክሰን በቅኝ ተገዥነት መንፈስ የነሱን ሐሳብ በመቀበል እነሱ የፈለጉትን ማለትም ብሔራዊ ድርድር በሚል የዳቦ ስም ሕዝባዊ ወያኔ ሐርነት ትግራይ ህወሀትን ጨምሮ ሸኔና ሌሎችም ወንጀለኞችን ወደ ሥልጣን በማምጣት የደካማ መንግስት ምስረታን እውን ማድረግ በግድቡ ዙሪያ የኢትዮጵያ መጪው ትውልድን ከጨዋታ ውጪ የሚያደርግ አሳሪ ስምምነት መፈጸም የኢትዮጵያን መጻሔ ዕድል በነሱ እጅ እንዲወድቅ መፍቀድና በዚህም ከጥንት እስከዛሬ ድረስ በድህነት እንድትኖር እንዳደረጓት ከዚያ በከፋ ሁኔታ እንድትቀጥል መወሰን ኢትዮጵያንና ቀጠናውንም በቅኝ ግዛት ማስገዛት የተፈጥሮ ሀብትን ጨምሮ ሁሉንም ነገር ማስበዝበዝ የኢትዮጵያን ሉዓላዊነት ፖለቲካዊ ነፃነትም አሳልፈው መስጠትና ሀገሪቱን ለዘመናዊ ባርነት መሸጥ ወዘተ የሚሉት ጉዳዮች እያወቁ እንዳላወቁ ሆኖ መቀጠልና መቀጠል እያለን ይህንን እምቢ ደግሞ ሁለተኛ ሀገራዊ ምርጫውን ለማስቀረት ይሰራሉ የኢትዮጵያን ዲሞክራሲያዊ መንገድ ለማጨናገፍ ያሴራሉ ግድቡ በግብፅ ጀቶችና ሚሳይሎች እንዲፈራርስ የኢትዮጵያንም ህዝብ ልብ በሐዘን ለመጉዳት ይሰራሉ ህዝብ በመንግስት ላይ እንዲነሳም ይጥራሉ የእርስ በርስ ግጭትን እያፋፋሙ የኢትዮጵያን ህዝብ ሊያባሉና ኢትዮጵያንም የደመሬት ለማድረግ ይዳክራሉ ሊከፋፍሉንና ኢትዮጵያንም ለመበታተንና ኢትዮጵያን እንደ ሱሪያ ታሪክ ለማድረግ ይደክማሉ በምዕራባያኑ የተጠነሰሱት ሁለት ምርጫዎች እነዚህ ናቸው ሆኖም ግን እኛም እንላለን የእናንተን ክፉ አማራጮች አንቀበልም አንድ ሆነን እንሰለፋለን በዚህ ጊዜ የውስጥ ችግሮቻችንን ወደ ጎን ብለን በአንድነት ለሀገራችን ዘብ እንቆማለን ለህዳሴው ግድብ እንዋደቃለን ሉዓላዊነታችንን እናስከብራለን የፖለቲካ ነፃነታችንን አሳልፈን አንሰጥም ሀገራዊ ምርጫችንን እናካሄዳለን ግድባችንንም እንሞላለን አይናችሁ እያየም ኢትዮጵያ በድል ትሻገራለችም ለአፍሪካውያን ዳግም የነፃነት ሞዴል እንሆናለን ለአፍታ እንኳን አንዘናጋም ቃላችንም ይኸው ነው አብርሃም ሊንከን በአንድ ወቅት እንደተናገረው ሀገራት በውጭ ወራሪ አይሞቱም የሚሞቱት በውስጥ በተበላሸ ነገር ካለ ብቻ ነው ይላል ስለዚህም በውስጣችን አጥርተን ልዩነታችንን ለጊዜው አቆይተን በአንድነት በመቆም የውጭ ወራሪዎች ዛሬም እንደ ጥንቱ እንመክታቸዋለን ደግሞም እናሸንፋለን እንፋለማቸዋለን አንድ ስንሆን ማሸነፋችን የግድ ነው ምርጫችንን እናካሄዳለን ግድባችንን እንሞላለን ፈጣሪ ከኢትዮጵያ ጋር ነውና ደጀን ያሰፋም እንደጻፈው